ሃሌሉያ ሃሌሉያ። እንደምን አላችሁ የተወደዳችሁ የእግዚአብሔር ቤተሰቦች? ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ናችሁ? ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እግዚአብሔር አምላክ ስሙ የተባረከ ይሁን። ይሄ ማለዳ የተባረከ ማለዳ ነው። እንግዲህ እግዚአብሔር አምላክ እየረዳን በጣም ትልልቅ እግዚአብሔርን እጆች እያየን ነው እና ትላንትና በዙም አገልግሎት ለመግባትና ለብዙዎቻችሁ ለመዘለይ እያደረግኩት ጥረት በቴክኒክ ችግር ምክንያት አልተቻለም። በሁሉ ግን እግዚአብሔርን እናመሰግናለን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ የተባረከ ይሁን። እዚህ ጋር አሁን የገባችሁ ሰዎች ይህንን መልእክቴን ሼር እንድታረጉና ለብዙዎች እንዲደርስ መልእክት እንድታስተላልፉላቸው በጣም እፈልጋለሁ። ምክንያቱም ካለው በጣም ጠባብና ትንሽ ጊዜ አንጻር ብዙዎች ካዩት ጀስት በረከት ይሆንላቸዋል፣ መጠቀም ይችላሉ፣ የእግዚአብሔርን እጅ እንዲያዩ በብዙ እግዚአብሔር እንዲጎበኛቸው የሚፈልጉት ሰዎች ይህንን እድል እንዲያገኙ ይረዳቸዋል። ስለዚህ ይህንን መልእክት እናንተ አሁን እዚህ ጋር ያላችሁ ድንገት ነው ያው የምገባው ታውቃላችሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። ግን በድንገት ቢሆንም አሁን እግዚአብሔር አምላክ እናንተን ተጠቅሞ ለእነኚህ ሰዎች ምናልባት የፎስ ምክንያት እንዲሆን ይህንን ሼር እንድታደርጉላችሁንም ጠይቃለሁ። እግዚአብሔር የተባረከ ይሁን። አሁን የገባችሁ ሁላችሁንም በድጋሚ በጌታ በኢየሱስ ክርስቶስ ስም ሰላም ሰላም ማለት እፈልጋለሁ። ጌታ ስሙ የተባረከ ይሁን። እንደምን አላችሁ ውድ የዚህ የአኖይንቲንግ ቲቪ ቻናል በዚህ በእኔ ስም ያለውን ፔጅ ፎሎ የምታደርጉ በመላው ዓለም ያላችሁ በአሜሪካ፣ በአውሮፓ፣ በአውስትራሊያ እንዲሁም በኢሮፕ በኤዥያ ያላችሁ ሁላችሁንም በኢየሱስ ክርስቶስ ስም ሰላም ሰላም ማለት እወዳለሁ። እግዚአብሔር አምላክ ይባረክ። ጌታ እየረዳን እግዚአብሔር ለብዙዎች መፈታት ምክንያት እያደረገን አገልግሎታችንን እየቀጠልን አለን። የጌታ ስም ብሩክ ይሁን። ሁላችሁም እንደምታውቁት በደብረ ዘይት ቢሾፍቱ ከተማ ላይ የተጀመረው የተቀቡ የእግዚአብሔር ሰዎች ቤተ ክርስቲያን ራእይ በመስፋት አዲስ አበባ ሳሪስ አቦ ላይ በጣም ትልቅ ቤተ ክርስቲያን እንዳለን ሁላችሁም ታውቃላችሁ። ብዙ ሺህ ሰዎች የሚገለገሉበት እንዲሁም ደግሞ በድሬዳዋ ምድር ባቡር አዳራሽ ውስጥ ሁለተኛውን ቻፕላችንን መትከላችን ታውቃላችሁ። እንደገናም ደግሞ በዩናይትድ አረብ ኤምሬት ሻርጂያ ሶስተኛውን አጥቢያችንን እንደተከለን ታውቃላችሁ። ኢየሱስ ክርስቶስ የተባረከ ይሁን። በብዙ እግዚአብሔር እየረዳ ብዙ ሺህ ሰዎች እየተፈወሱ እየተፈቱ ለእግዚአብሔር ክብር እየሰጡ ምስክርነቶቻቸውን እየሰጡ እንደሆነ ሁላችሁም ታውቃላችሁ እና እግዚአብሔር በብዙ እየረዳን ነው። ጌታ ደግሞ በሚቀጥሉት ዘመናት በጣም በጣም ትልልቅ የእግዚአብሔርን ድምፆች ሰምቻለሁ። እግዚአብሔር አምላክ በመንፈሱ የተናገረኝ ነገር አለ። በዚህ በሚመጣው በ2015 ማለት ነው። በጣም ተዘጋጁ። ለሁላችሁም ዝግጅት እንድታደርጉና ለ2015 በሚሆነው በረከት ፕሮግራም ላይ ራሳችሁን አዘጋጅታችሁ እንድታስቀምጡ ጌታ ስሙ የተባረከ ይሁን። እሱን እያሳሰብኩ እኔ ግን ለመናገር መፈልገው በጀርመን ፍራንክፈርት ላይ የተጀመረ ጀርመን ፍራንክፈርት ላይ የማደርገው ፕሮግራም አለ። ይህ ፕሮግራም በጣም ጠባብ ፕሮግራም ነው። በዚህ ፕሮግራም ውስጥ ለአንድ ቀን ብቻ እሁድ ሙሉ ቀን ከማለዳው በኢሮፓ አቆጣጠር ከማለዳው በ11 ኤኤም ማለት ነው ሞርኒንግ ላይ 11 ሰዓት ኤኤም ጠዋት ማለት ነው
እስከ ምሽቱ ድረስ የሚቆይ የሙሉ ቀን ፕሮግራም አለ። ይሄ ፕሮግራም ለመላው አውሮፓ በዚህ ጊዜ እንግዲህ ምናልባት በተለያየ ቦታ ያላችሁ ምን ያህል እንደሚመቻችሁ አላቅም፣ ግን በመላው አውሮፓ ያሉ የታመሙ ሰዎች፣ የታሰሩ ሰዎች፣ በብዙ ጭንቀት ውስጥ ያሉ ሰዎች፣ ለረጅም ዘመን ነፃነት ያላዩ፣ በረከት ያላዩ፣ መፈታት ያላዩ ሰዎች፣ እግዚአብሔርን የሚናፍቁ በቃ እግዚአብሔር ካልሆነ ነገሮች በማንም አይሰራም ብለው እግዚአብሔርን እየተጠባበቁ ያሉ ሰዎች፣ ኢየሱስ ክርስቶስ የተባረከ ይሁን፣ የሚባረኩበት ወይም እግዚአብሔር ትልቅ ነገር የሚያደርግበት ትልቅ ፕሮግራም ፍራንክፈርት ላይ። ሁላችሁም እንደምታውቁት ትንሽ የቦታው ስም ጀርመንኛ ስለሆነ ፕሮናውንስ ለማድረግ አልችልም፣ ግን ማስታወቂያዎቹን ወይም ቪዲዮዎችን ካያችሁ ዲቴል ታገኙታላችሁ። እንደገናም ደግሞ በጀርመን ያሉ የእኛ ሪፕሬዘንታቲፎች፣ በኖርዌይ ያሉ የእኛ ሪፕሬዘንታቲፎች ስልክ ይዘው ስለ ሁኔታው በደንብ ኤክስፕሌን እንዲያደርጉላችሁ ወይም እንዲያብራሩላችሁ የተቀመጡ ሰዎች አሉ። ወደ እነሱ ስልክ በመደወል ፕሮግራሙን በደንብ ዲቴል መረዳት ትችላላችሁ። ስለዚህ ሁላችሁም የዛሬ ሳምንት ነው እሁድ ቀን፣ የዛሬ ሳምንት እግዚአብሔር ቢፈቅድና ብንኖር የዛሬ ሳምንት ኦንሊ 7 ዴይስ ነው ያለው፣ 7 ቀን ነው ያለው። በዚህ 7 ቀን ውስጥ እየጸለያችሁ እንድትዘጋጁ እግዚአብሔር አምላክ በዚህ ፕሮግራም ላይ ለረዥም ዓመታት የታሰርኩበት እስራት ይበጠሳል፣ እግዚአብሔር እኔን ሳይሆን አልፎ ቤተሰቦቼን ዘሮቼን ይጎበኛል የምትሉ ሰዎች ሁላችሁ የምትመጡበት ነው። መካንነት የሚሰበርበት እግዚአብሔር አምላክ የታመሙትን የሚፈውስበት ብዙ ተአምራቶች የሚደረጉበት እግዚአብሔር አምላክ በማጽናናቱ በትንቢት መንፈስ የሚመጣበት የፈውስ የትንቢትና የነፃ መውጣት አገልግሎት ነው። አንድ ቀን ነው። ይህም ደግሞ ኦገስት 21 ነው። ኦገስት ስንት እንደሚል ለማረጋገጥ እሞክራለሁ። የዛሬ ሳምንት አይ ቲንክ ዛሬ ስንት ነው የሚረዱኝ ሰዎች ሚዲያ ክፍሎች ለቀውታል፣ ግን የዛሬ ሳምንት ማለት ነው። ልክ ዛሬ እሁድ አይደለ? የዛሬ ሳምንት ማለት ነው የሚኖረን ፕሮግራም። ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ሁላችሁም በጣም ተዘጋጅታችሁ፣ በተለይ በኢሮፕ ያላችሁ፣ ብዙ የተሰቃያችሁ፣ ብዙ የተቸገራችሁ፣ በልጆቻችሁ ላይ በቤተሰቦቻችሁ ላይ ያለው ቀንበር እንዴት እንደሚሰበር ግራ ገብቷችሁ፣ በብዙ ሊሚቴሽን መገደብ ውስጥ ያላችሁ እግዚአብሔር ቀን አምጥቷል። ዩ ኒድ ቱ ዩዝ ዲስ ታይም። እግዚአብሔር አምላክ ስሙ ይባረክ። በጣም ብዙ ሰዎች ከአውሮፓ ወደ እኔ ቤተክርስቲያን ለመጎብኘት እንደገናም ደግሞ እንዲጸለይላቸው ዋን ኦን ዋን ሰርቪስ ለማግኘት እየመጡ ነው። ግን በዚህ ጊዜ እግዚአብሔር ይባረክ ረዥም ጉዞ ከመምጣት ወይም ደግሞ እናንተ በኢሜሎቻችሁ ብዙ እንደነገራችሁን ለዛን ያህል ጊዜ ብዙ ሰፈር ማድረግ አይጠበቅባችሁ፣ እዛው ባላችሁበት እግዚአብሔርን ነገር መካፈል ትችላላችሁ። ሌላ ተጨማሪ ቀን በሚቀጥሉት ጊዜያቶች አስተዋውቃለሁ። የአሁኑ ግን ፍራንክፈርት ላይ እሁድ ብቻ ነው የማገለግለው። ሌሎች ብዙ አሳይመንቶች ስላሉኝ እነዛ ነው በማድረግ እንትን ምለው ጊዜ የምወስደው። ስለዚህ ይሄ ፍራንክፈርት ፕሮግራም እንዳያመልጣችሁ። በስዊድን፣ በኖርዌይ፣ በስዊዘርላንድ፣ በቤልጅየም፣ በፍራንስ እንዲሁም ደግሞ በሌሎችም የአውሮፓ አገር ያላችሁ ወንድሞችና እህቶች፣ ቅዱሳን ወገኖች ቤተሰቦቻችሁን ይዛችሁ እንዲጸለይላቸው የምትፈልጉትን ፎቶዎች፣ ፎቶግራፎች ይዛችሁ እንዲሁም ደግሞ ዶክመንቶች ይዛችሁ እግዚአብሔር አምላክ ስሙ ይባረክ የምትመጡበት ጊዜ ነው እና ይህንን መልእክት ለብዙዎች አስተላልፉልኝ። ሌሎችም ደግሞ ማስታወቂያዎች ስለሚኖሩ ከዛ መረዳት ትችላላችሁ። እግዚአብሔር ይባርካችሁ። ዛሬ ግን በቢሾፍቱ አጥቢያ እግዚአብሔር አምላክ ስሙ የተባረከ ይሁን ትልቅ ጊዜ ይጠብቀኛል። ወደዛ እየሄድኩ ነው ያለሁት። ፕሮግራም ከመግባቴ በፊት ይህች መልእክት ልተውላችሁ ነው የመጣሁት። ፕሊዝ ሼር አድርጉ። እግዚአብሔር ስራ ይሰራ፣ የሳተ ይመለስ፣ የታመመ ይፈወስ፣ የታሰረ ይፈታ፣ ቀንበር ይሰበር የምትሉ ከእግዚአብሔር ጋር የወገናችሁ
ወይም ለእግዚአብሔር መንግስት ግድ የሚላችሁ ሰዎች በተከላላ ይሄን መልእክት ሼር በማድረግ የእግዚአብሔርን ስራ እንድትሰሩ እንደገናም ደግሞ ለእግዚአብሔር ህዝብ በረከት እንድትሆኑ አሳስባለሁ። ጌታ ኢየሱስ የተባረከ ይሁን። Those of you are watching me wherever you are in the world, I have an announcement that I will come, that I have a plan to come to Europe, German Frankfurt, to have a big, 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 a blessed and enormous conference. In this conference, I expect the powerful hands of God, the powerful visitation from God, and the prophetic time. So those of you need this blessing from heaven, I invite you warmly to have and to get your own blessing. In the name of Jesus Christ, God touches your life, God heals you, God break the yoke. Every yoke is going to break from your life. God is going to touch and visit you and your family. The curse is going to break. So I announce this conference to you the same day, like today, Sunday, the coming Sunday, August 21, Sunday, from the morning till to evening. So I invite you, if you have a will to share this message, please, I would like to remind you that you have to be a blessing for others. In the name of Jesus Christ, God is going to touch you. God is going to bless you. This is my message. You are blessed. So I already arrived to the church, to the blessed Sunday. So I will leave you. God bless you. You are the best and the best and the best person that you shining like a star in the name of Jesus Christ. እግዚአብሔር አምላክ ይባርካችሁ። ተባረኩ። ወደ ፕሮግራሙ ደርሻለሁ። ይሄን ፕሮግራም ሼር አድርጉልኝ። እግዚአብሔር ይባርካችሁ። መልካም ቆይታ። ጌታ ኢየሱስ ይባርካችሁ።